اشتاق لنا دبر كل جمومي يا انطاقي سام الجوع نشتاق لنا وي تاريك زاك بغيتك على بود نياك نشتاق لنا دمسي راسي استيرا باتي استيستيلي نبر كنيا جمومي يا انت واجي زام الزوراري مون سي غبن ايدي كال تماري اني غنوك يا جمومي زريا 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 اورانيا جيستي جيستي اني انا شغل شغل المسري انا ميم مديرا دي زفنالي نمر نص يا اباتي غتم ناتي كلي كلو تاچو ناتي نات ስንት ትሬዲንግ ያደረገ ሰው ማታ ኦ ተሰጋይቶ ነበር ስማ አይደረጀ አይሰበት ዛሬ እት አለቃሪያ እት አለ አቃጠለም አዎ እንደሱ እየነከረ ዛቃ ዳሪ ምን ያስቀሃል ካሪያ ይኖርን በትቆን ምን ያስቀደ እንደዚህ አይነት ምግብና እንደዚህ አይነት አካባቢ ላይ የሚያስቀይ ነገር የለም ምንም የሚያስቀይ ነገር የለም እንደዚህ አይነት ሹሙር ግን ባር በለው ቀጥላ እኔ ብዙ ጊዜ እንትምጥ አይደለም ከብደኝ ስጋው ግን እንደፈራው ታለም ትንሽ መሆናቸው ደስ ብሎኝ በህይወቴ አልቦኛ አቅ እኔ አላበ አው ትንሽ ዝም ፍራቻ ምናምን ማለት ወይ ታሪክ ዛክ ወይ ካ በእውነት ያባረታታችን ድርሹ ናት ኦኬ ቀላል ያገራችን ምግብ ነው ምናምን በላ ድርሹ አይዞሽ ለማሽ ቶለብል ባከለ ብላበት በላ አንተ ከተብ ዝም ነው ከተብ ነው ይበላለን ምን በቃ የምመሽ መንሞል ነው ተሽሞን ማለት እኔ አለቦኛ ያቀም እንግዲህ እስከዛ ሪኳስት ጨው እንታያለን ወይኔ አስረስ አዞ ሳንቀጥ አይ ሙሉ ላይ አይበል ሙቀጥ ትንሽ ትንሽ አይ አይ ይኸውልህ መዛቅ ነበረበት እሺ አዎ መዛቅ ነበረበት እሺ ማን እየመራ እንደሆነ እንግዲህ ህዝብም እያየን ስጋው እስኪያልቅ ድረስ ሁለተኛ እንዝቅ ነበር ጉና አክብርሽ አዎ ዛሬ ነው የጌታዬ ስንት ግነግረን ያልገባ ሰው በቃሪያ አንተ አይኑ ፈጠጠ እኔን አልፎ ቤተሰቤን ሁሉ እያየን አስረስ ምን ያስቀሃል ኑሮ ያስቀኛል ጀጀሩ እንዴት ነበር ዛሬ ማረምንም ወጭ ጀመረ ማች ተጀመረ አሁን ጀመር ባለምጣ የመጀመሪያ በእውነት እኔ ምንም አልመሰለኝ ብለ አሁን ድምጽ የሚቀርጸው እንዴት እንደምንተረፍስ ያዳመጠን ይጣል ይያልሽ ምንም አልመሰለኝ ይያልሽ ደረጃ ለማንኛውም የመጀመሪያውን ደረጃ በደም ተወጣችሁታል ስለዚህ ሁለተኛው ማን ይጀምር አሁን ደሞ ታላቅ ምን እኔ እንደዚህ አይነት 3 2 ነበር የመሰለኝ ከቤቴ ሰውጣ እቺና እቺ ነበር የመሰለ ገና እዚህ ስራ አጣገ 9 አለ እዚህ ወፍያቋማች አንደስዬ ወፍያቋማች ዛላ አርገው በደም አሁን መዛቅ ነው እንዝቃለን
እንስቃለን አዛዳቀህ ግን ደስ አይልም ነው ኩዛኩኩ አአ ሰላም አሁን ደስ ገሪላ ጉርሰ አሁን በለው አላ ለ እንደዚህ ነው ብቶ አው ቀስ ይያልከ ነው ተበለ ባንዴ ግጥም አርጎ አይደለም እንደ ከቻልኩም ላገባት የቤት ቢሆን ቀስ ይያልከ አው እና ማም ተላል ታዲያ አሁን እንዴ አው ሰላል ከፈልክበት እንትሉ አዞ ግምት ባንዴ አይደለም አሁን ቤት እንደዚህ ተበላለ አይደለም ዴ ምን ነው ቶታል ይሄ ሁለተኛ አንዝቅ ነው በፍጹም ጉን ያከበረ አይደለም በመለከ ጀመረ ወይኔ እኔ መላሴን ይክዳኝ እኔ መላሴን ይክዳኝ አንዝቃለን አ ምን አገባ ወይኔ ላብ ኃይሌ ገብረስላሴ እንደዚህ አላለቁ አየው ከለ ከዚ ከጀርባው ጀምሮ እንትን ባለው እንደሱ ይሁንለት በቃ አይዞ ከተደወለላችሁ በኋላ ዝግጅት እንዴት ነው ትላንት አሁን የ120 ብር ቃሪያ ገዝቶ በጣም ነበር እሱን እየበላይ ነበር ከልጅ ጋር ታወዳድሩ ጫጓራ አዙ ሳምንት ሙሉ ጫጓራው እንደዚህ ዘፈሰፈ እንደዚህ አይነት ነገር ይሄ መሰለ ከነገራችሁ ቀን ጀምሮ እያለቀሰ እንደውድኝውን ደውልልኛል ደረሰልኝ ይለኛል ደርስለታል እንዳለቀሰ ሳምንቱ እዚህ ጋር ደረሰ ታሶሪ እድሮች አንዳንድ ምዛዜ ምናምን ወስደውለታል አሁን ነው ለዚህኛው ጋር ደፈት ነው ማለት ሰላማቀው እንትኛው ጋር ደፈት በርበሬ የምትሸጥ ሴት ሲጨብጥ ነው ገና በቃ ላበላብ እንዴ አረበል ኩዛቅ እንዴ 50 በላጭ በጣም ጥሩም ባለው ይመስላል ባል ያለ ማለት ነው ያው ዋው ባል ነው አንተ ኩዛቅ ምን ነድፎ ነበር አው አው ለድብ ነው እንደዚህ አበጥቆ አባ ቢነርፍ ምልቶን እንደዛለን ለሙጥ አይተናል አይተናል እንዋገን ሴት ማለት እንደ ከንፈረ ላይ መጣች አጥቅስ እንጂ እንደምንካ 50 ደስ ይበለው ፕሮግራም ጠርቶ አክብሮን ጠርቶ በደንብ ጋጣ አርግለት ደስ ይበለው አይደለም ይቻል በማንካ ደሞ እንዲቆንጠር ያረካል ዝግጅት እንዴት ነበር በጣም ጥሩ እዚህ ከመምጣት በጣም ጥሩ ነው እንዴ ቃጠሎን አይተናል እናውቀዋለን ስንቱንም አቃጥለን ኖረናል ከጉራጌ ሀገር ቡላ ሲያስልክ ይከረም ሰው ማለት ወርስ ቡላ ማታ ቡላ መሳ ቡላ ግጥሞ ለመናገር ቡራቡ ተደውሎ ሲነገረ ገባንና ስናይ እዚህ ጋር እንደነበሩት እንግዶችና እንዳቀራረባቸው ያስፈራ ነበር በእውነት ያቃጠላችሁ አይደል? አቃጠላ ለኮ ከዚህ ጀቡራ አይልበኝ ከከበዳችሁ ወተት የጠጥ መጠጣት ይቻላል በጣም ይሸነፋል የጠጣ ሰው ተሸነፈ ለምን አመጣችሁት መጀመሪያ ለምን አመጣችሁት ቁጥ ያቀጨልኩ እዚሁ ጠጣው አንተ መተሸነፍኩ ቆንተ ተውለቱን ጠጣ ለጠጣ ነው በቃ ስኮት ነገረኩ ይሄ ምንም አይደለም የሚያደግልበት ነው አለ ጓደኛዬ አብሮ አደግ አልሆነልኛ ትረ አንተም ጥሎ መግባት አስረስ አልሆነልኛ ለኝ አስረስ እንደዛ ነው ማለት እዚህ ድረስ አይደርስም ስለዚህ መንገዱ ረዘም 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 ወደዚህ ስመጣ አደረዬ ተዋስረስ አሳያል ጀግና ስቱዲዮ ውስጥ ያሉ ሰዎች ድብድብ ያለ ነው ይመስላቸው እንደዚህ ድብድብ ነው ዝቀስተኝ አዎ እስቲ ተዛዛብ እኔ ላይ ነው አንተ ምዝ ተዛዛብ ሶስ ከሙሉ አቅምህን መታቀው አንተ ነህ አቅምን አውቆ መኖር ጥሉ ነው ታንጎራ ለሱ ላይ ሁለተኛውን በሚገባ አልፈናል ስለዚህ ሶስተኛው ሁለት ሁለት አጥንት ሁለት ሁለት ጊዜ እየነከረን እንበላለን ሁለት ሁለት ሶስተኛው ለሁለት ሁለት አዎ ሁለት ሁለት ጊዜ እየዛቀ እና እኩል ውሰበና እንደነብያል ጀመረም እና ይሄን ቪዲዮ ለማን እንደምሰራ አንተ ማነትን ታቃለህ ይገብያላ እሬ እነና አንተ እንደምንዋደድ አይደለም አገር ምድሩ ማቀው ጉዳ ነው ከሌለቱ 8 ሰዓት ያደውልከ ነፍቀሽኛል አትበልነ ስንተ ነው ምነግሪ አቤ ግርስር ነው ምተኛው አሶ ነው ምንሽ እኔ ከበሰብ ተባረ ነው ከበሰብ ነው አልታይ እነሱ ነው ከዚህ ካሰጡ በኋላ እኔ ለማኖር አቂማ አለኝ
ተናገሪ ከአቅም ከሌለ አንድ እስከዛሬ ነገር ነው ፕሮፖዛል አረገ በየመንገዱ ተንበረከከልኝ ድንሽ ሰራ አዘጋ በየሰጠብቅ ነይ አይናይኒን ያያውልከን ደና ደሪ ያልኮረ በሚተረው ታራለም ነው ከለቶስ መንሳ ተደወልከን ከቤተሰብ ለማስባረር እንደዚህ አይነት ያላሰለሰ ጥረት የምታረገው ሃይ አይደብሪም እና ጎረ ተደረለ መስደረግ ነው እንደኔ እና ኮ ነገርኩኝ ተግ አንተ ልጅ ግን ብትወሻላል እዚ ማዝራት ከተረ እንደዚህ ማዝራጋነት ፍቅር ካን ላንተ አለኝ በየነገርኩካ ሲማ በእና ሶሚሊን ሲማ በእና ሌላ ነገር አትክታተኝ ነን።